inventory ወይም stock itemን እንዴት record እናደርጋለን? inventory ወይም stock itemን እንዴት record እናደርጋለን? ወደ PHP 3 ፕሮግራማችን እንደ ዳታ እንዴት ማስገባት እንችላለን? inventory-ን እያንዳንዱን record ከማድረጋችን በፊት ለሁሉም የሚሆን default information set ማድረግ ይኖርብናል። ለሁሉም inventory የሚሆን default information global information set እናደርጋለን። ያን እንዴት set እናደርጋለን? ያን ለማድረግ maintain ጋር እንመጣለን። default information then inventory items እዚህ ላይ እንመጣለን። then እነዚህ ነገር ordering ይኖረናል። jl costing account ይኖራል። now coordinating እንምጣ። ordering ላይ ስንመጣ ስለ quantity availability እናወራለን። quantity available including purchase order when calculating quantity available ለምሳሌ ምን ያህል quantity አለን ብለን ስናስብ or stockችን ስናይ report ላይ ገብተን inventory on hand ወይም inventory እጃችን ላይ ያለውን ወይም quantityችን ማወቅ ብንፈልግ ኦርደሩን ደምሮ እንዲነግረን ከፈለግን ኦርደር የሰጠነው ካለ ኦርደሩን ካለን ስቶክ ውስጥ ካለን ጋር ደምሮ እንዲነግረን ከፈለግን እቺን ነገር ቲክ እናደርጋለን። ይሄ ነገር አይዲያል ስለሚሆን አለማድረጉ ቤዚካሊ ጥሩ ነው። ግን ያን ቤዝ ምን ከተል ከሆነ ይሄን እናደርጋለን ማለት ነው። ሌላው ስቶክ ዋርኒንግ እንዲኖረን ነው። ለምሳሌ አንድ ቃ ስቶክ ላይ ምን ያህል እንዳለን ማወቅ ብንፈልግ messaging እንዲኖረን ይፈልጋል። ለምሳሌ do not warn me ምንም አይነት ስቶኩ ኖረ አልኖረ ለምሳሌ ከ ምንም ስቶክ ከለለን ስቶክ አይተም ስቶክ ውስጥ ምንም ኢንቨንተሪ ከለለን አንድ አይተም ለምሳሌ ፕሮዳክት A ወይም ፕሮዳክት B አንድ አይተም ነው እሱ ስቶካችን ውስጥ ከለለ ዋርኒንግ እንዲሰጠን ከፈለግን ሌላ እንመርጣለን። ግን ዋርኒንግ ማንፈልግ ከሆነ ይሄን ነገር መምረጥ እንችላለን። ለምሳሌ ሁለተኛው warn if inventory item out of stock based on the quantity on hand quantity እጃችን ላይ ያለው stock ላይ ያለውን based በማድረግ warning እንዲሰጠን ከፈለግን ይሄን መርጣለን። ይሄኛው ደግሞ warn if inventory item is out of stock based on quantity available quantity available ማለት order ያደረግነውንም include ያደርጋል። already order ያደረግነውን እዚህ ስላስወገድን on hand ነው የሚሆነው ማለት ነው። ይሄ አማራጭ ካለ ግን ይሄኛው ሌላ አማውንት ይኖራል። ይሄ ከሌለ ግን ሁለቱም አንድ አይነት ነገር ነው የሚገልጹት ማለት ነው። እነዚህን ዲፎልቶች ሴት ማድረግ ከፈለግን በዚህ መልኩ ዲፎልቱን ሴት እናደርጋለን። jl account costings እዚህ ላይ general ledger account costing ላይ የምንመርጣቸው accounting costingዎችን ሴት እናደርጋለን ማለት ነው። jl accounting costing ላይ ስንመጣ እነዚህ ነገሮች stock item ይኖርና ስለ stock item ነው። stock item any sales ሲኖር ምን affect ይሆን? ለምሳሌ sales ነው affect የሚሆነው 4110 sales እንመርጣለን። እዚህ ጋር መጣን sales እንመርጥለታለን። jl inventory and wages jl inventory wages እዚህ ላይ inventory item ነው affect የሚሆነው inventory item እንመርጣለን 11 45 jl cost of sales jl cost of salesin cost of salesin affect እንዲያደርግ ማለት ነው። contra of inventory ማለት ነው። አንድ inventory ሲሸጥ inventory ይቀንሳል cost of sales ይጨምራል። እዚህ ጋር costing method fifo first in first out lifo last in first out average average now our method in our company method average method ተጠቃሙ ነው የሚለን። now average method እንጠቀም። ግን እነዚህ መጀመሪያ የመጣ መጀመሪያ ይወጣል መጨረሻ ላይ የመጣ መጀመሪያ ይወጣል። ይሄ average ካል ነው የሚሆነው። average basically ጥሩ ነው የሚሆነው ብዙ ጊዜ ጥሩ ነው የሚሆነው። እነዚህ ነገሮች ለመቀየር የግድ ለሚቆጣጠረን አካል ማሳወቅ ይኖርብናል ማለት ነው። አንዴ average ነው declare ካረግን በአቨሬጅ ነው የምንቀጥለው ማለት ነው። ይሄን እናደርጋለን። በዚህ ጊዜ እነዚህ ነገሮች በትክክል መሙላት ይኖርብናል። እዚህ ላይ ስህተት ከተፈጠረ ትልቅ ችግር ነው ሊኖር የሚችለው። ምክንያቱም ለምሳሌ cost of salesን እዚህ ላይ አመተን ብናስገባው inventory ቦታ inventoryን ደግሞ cost of sales ቦታ ብናመጣው
በጣም ትልቅ ሜሳፕ ነው የሚኖረው ድሪንግ ፋይናንሻል ሪፖርት ላይ ስናየው በጣም ኤግዛጀሬት የሆነ ትርፍ ልናይ እንችላለን ኮስት ኦፍ ሴልስን ኢንቨንተሪ ቦታ ኢንቨንተሪን ኮስት ኦፍ ሴልስ ቦታ ምክንያቱም አንድ ቃ ሲሸጥ ኢንቨንተሪ ይቀንሳል ኮስት ኦፍ ሴልስ ምን ይሆናል ይጨምራል ኮስት ኦፍ ሴልስ ዴቢት ይሆናል ኢንቨንተሪ ምን ይሆናል ክሬዲት ይሆናል ሴልስ ምንድነው ክሬዲት ነው የሚሆነው ለምሳሌ ኮስት ኦፍ ሴልስን እዚህ ቦታ ላይ ብናመጣው ክሬዲት ላይ መጣ ማለት ነው ሶ ግሮስ ፕሮፊታችንን አፌክት ያደርጋል ለምሳሌ ግሮስ ፕሮፊት ማለት ኢንካም ማይነስ ኮስት ኦፍ ሴልስ ኢንካም ማይነስ ኮስት ኦፍ ሴልስ ኢንካማችንም ክሬዲት ሳይድ ከሆነ ኮስት ኦፍ ሴልሳችንም ክሬዲት ሳይድ ከሆነ ሁለቱ ምንድነው የሚሆኑት ማለት ነው ሰም አፕ ነው የሚሆኑት መቀነስ የሚገባው ነገር ምን ይሆናል ማለት ነው ይጨመራል ማለት ነው ለምሳሌ ጠቅላላ ሽያጫችን 500 ሺህ ብር ቢሆን ጠቅላላ ኮስት ኦፍ ሴልሳችን ደግሞ ጠቅላላ ኢንካማችን 500 ሺህ ብር ቢሆን ጠቅላላ ኮስት ኦፍ ሴልሳችን 250 ሺህ ብር ቢሆን ግሮስ ፕሮፊታችን የሚሆነው ስንት ነው 250 ሺህ ብር ግን በኢንቨንተሪ ቦታ ኮስት ኦፍ ሴልስ በኮስት ኦፍ ሴልስ ቦታ ኢንቨንተሪን ካረግን 500 ሺህ ሲደመር 250 ሺህ ግሮስ ፕሮፊታችን ስንት ነው የሚያሳየው 750 ሺህ ነው የተሳሳተ ነው የሚሆነው ስለዚህ ይሄን በመናደርግበት ጊዜ just በጣም በጣም አስተውለን መሆን ይገባናል አስተውለን ሜንቴን ማድረግ ይኖርብናል ሜንቴን ሪከርድ ስናደርግ ስህተቶችን ከፈጠርን ሪፖርታችን ላይም የተሳሳተ ሪፖርት ነው የሚኖረው ማለት ነው ስለዚህ ሜንቴን በመናደርግበት ጊዜ ትክክለኛ የሆነው ነገር ሴት ማድረግ ይኖርብናል ጄል ፍሪት አካውንት ይሄ ጄነራል ሌጀር ፍራይት አካውንት ማለት ለምሳሌ አንድ ሽያጭ ከሸጥን በኋላ ለዛ ሽያጭ ትራንስፖርቴሽን የምንሰጥ ከሆነ ያቺ ለትራንስፖርቴሽን ቻርጅ ያደርግናት ያስከፈልናትን ክፍያ የምንሰጥበት አካውንት ነው እዚህ ላይ የምናደርገው ይሄ ምንድነው ኮንትራ ኦፍ ኤክስፔንስ ኢትስ ኢንካም ነው አንድ ኤክስፔንስ እዚህ ላይ ሴት ብናደርግ አዘ ኢንድ ኦፍ ዘ ኢየር ኦር አዘ ኢንድ ኦፍ ክሎዚንግ ኤክስፔንሱ ኮንትራው ነው አግንተ ነው አዝ ኢንካም ነው ኮንሲደር የሚደረገው ማለት ነው ትራንስፖርቴሽን ኢንካም ልንለው እንችላለን ማለት ነው እዚህ ላይ ትራንስፖርቴሽን ኢንካም ኦር ሚስላኒየስ ኢንካም ብለን ልንይዝ እንችላለን ማለት ነው ሌላው ታክስስ ነው ሬጉላር ታክሲንግ ሜቶድ ነው የምንጠቀመው ካስተመር ፊልድ አልተርኔቲቭ ቬንደር ሰብስቲ ኤ ሊሆን ይችላል ይሄን ማንፈልገው ከሆነ ማውጣት እንችላለን ከፈለግን እዚህ ላይ ቲክ አድርገን ልንሞላለት እንችላለን ካልፈለግነው ማስወጣት ፕራይስ ሌቭል ማለት ለአንድ ቃ የተለያየ ፕራይስ የምንሰጥ ከሆነ ለምሳሌ ፕሮዳክት ኤስ ሶስት አይነት ፕራይስ ቢኖረው ፕራይስ ሌቭሊንግ እንሰጣለን ማለት ነው ለምሳሌ አንደኛው ፕራይስ ለካስተመሮች ረጅም ጊዜ ለቆዩ ካስተመሮች ሊሆን ይችላል ሁለተኛው ፕራይስ ለካስተመሮች ሆኖ አሁንም የቆይታቸው ሁኔታ ከመጀመሪያዎቹ ያነሰ ሊሆን ይችላል እነኛ ሌቭል እንደምናደርገው ሶስተኛው ፕራይስ ለወኪንግ ካስተመር ሊሆን ይችላል አንዴ ገስቶን ለሚት ሌላም ፕራይስ ካለን ልንሰጥን ይችላል ከለለን በዚህ መልኩ ኢንአክቲቭ እናደርጋለን እዚህ ላይ የምንፈልገው አንድ ብቻ ፕራይስ ካለው አንድ እናደርግ ሁለትም ብቻ ከሆነ ሁለት እናደርጋለን ማለት ነው ከዛ በኋላ ይሄ ዲፎልት ኢንፎርሜሽን ለሁሉም ካስተመሮች የሚሆን ነው ማለት ነው ዘን ኦኬ ብለን ዲፎልት ኢንፎርሜሽኑን ከሰጠን በኋላ ኦኬ ብለን እንወጣለን